የእንግሊዝ ፕሪሚየር ሊግ ዛሬ ቀጥሎ ይደረጋል። እንግዲህ የሳምንቱ በጣም እየገሰገሰ ነው የሚገኘው። አርሰናል በእያንዳንዱ ሳምንት የሊጉ መሪ ሆኖ ለመቀጠል ጥረት እያደረገ ነው የሚገኘው። እርግጥ ነው የተወሰኑ ሳምንታት ቶተንሃም የሊጉ መሪ ሆኖ እንደነበር እናስታውሳለን። ግን አሁን ያለፉትን 3 እና 4 ሳምንታት አርሰናል የሊጉ አናት ላይ ሆኖ ፕሪሚየር ሊጉን እየመራ የሚገኘው። ዛሬ ደግሞ ጨዋታውን ያከናውናል። እንግዲህ በጣም ትልቅ ጨዋታ ነው። ምሽቱ 2:30 ላይ ነው የሚደረገው በቪላ ፓርክ ነው ጨዋታ የሚደረገው። ምናልባት የዛሬውን 16ኛ ሳምንት ጨዋታ የሚያሸንፍ ከሆነ አርሰናል ምናልባት እንግዲህ የውድድር ዓመቱ ወደ አጋማሽ እየተጠጋ ነው። ስለዚህ ጥሩ ማስተማመኛ ሊሆንለት ይችላል የውድድር ዓመቱን ሻምፒዮን ሆኖ ለማጠናቀቅ። በቪላ ፓርክ ዛሬ በሚደረገው ጨዋታ ለአርሰናል መጥፎ ዜና ሚኬል አርቴታ በተሽላይኑ ላይ አይኖርም በአርሰናል በኩል። ስለዚህ እሱ መጥፎ ዜና ነው። ከዚያ ውጪ አርሰናል የትኛውን ዋጋ ቢሆን እየከፈለ ጨዋታዎችን እያሸነፈ መጓዝ ያስፈልጋል የሊጉ መሪነት ለማስቀጠል። በዚህ ዓመት 5 ጨዋታዎች ላይ በጨማሪ ሰዓት ግብ አስቆጥሮ አሸንፎ ወጥቷል። እንግዲህ ለአርሰናል ወይም ለአርቴታ መቀጣት ትልቁ ምክንያትም ይሄኛው ነው። እንደዚህ አይነት አንድ ሰው ምን አለ መሰለ አርሰናል እስካገባ ዳኞች ይጠብቃሉ አለ። ለጨማሪ ሰዓት ሊሰጡ ለገለልተኛ ቡድን ደጋፊዎች እንደዛ ነው የሚሰማው። ግን ፕሪሚየር ሊጉ አዲስ ህግ አለው አይደል? እያንዳንዱ ሚባክን ደቂቃ ይቆጠራል። ስለዚህ በዚህ ህግ መሰረት ነው አርሰናል እየተጠቀመ የሚገኘው። እግር ኳስን በሚገባ የሚጠቀሙ ማለት ነው የሚጫወቱ ቡድኖች በዚህ በደንብ ይጠቀማሉ። አርሰናል ከዚህ እየተጠቀመ ነው ብያምናለሁ። ከዚያ ውጪ አርሰናል ቪላ ባለፈው ሳምንት ሻምፒዮኑ ማንቸስተር ሲቲን አሸንፏል ከሁለት ቀናት በፊት። በጣም ትልቅ መልእክት ይመስለኛል ይሄኛው ለአርሰናል። 22 ሙከራዎች ስታቱን ላይ ያየሰው በጣም ይደነግጣል። ማንቸስተር ሲቲ ማነው 2 ሙከራ ብቻ ነው አድርገው በጨዋታው ላይ ኤሚ ማርቲኔዝ ያዳናቸው። ከዚያ ውጪ 2 ሙከራ ምንለው በአንድ ኢንሲደንት የተገኘ እኮ ነው በሪባውንድ የተገኘ 2 ሙከራ ነው እንጂ በጨዋታ ከዚያ ውጪ ያደረገው አንዳችም ተጽዕኖ የለም በጨዋታው ላይ። አርቴታ ከዚህ ጨዋታ አስቀድሞ እንግዲህ በጣም ጥሩ ነው ከመወዳቸው ስታዲየሞች መካከል አንዱ ነው ብሏል ቪላ ፓርክ። ስለዚህ ወደዚህ አይዶ መጫወት በጣም የተለየ ድባብ አለው። ስለዚህ መጨረሻም ያሸነፈው ሶል ይቅርታ ካቋረጥኩ አርሰናል ነው። አስቶን ቪላም በሜዳ ያሸነፈው አርሰናል። ስለዚህ እሱን ይደግማሉ ወይ እናያለን። እንግዲህ ግን ባለፈው ዓመት አርሰናል ሲያሸንፈው በነበረው ቁመና አይደለም ደግሞ ከፋጫዋታ ነበር ሱራው አስተዋወስካ ለለባዶ ሲመሩ ነበር እነሱ ትግል የነበረበት የጆርጊኒዮ የከርቀት የተመታ ኳስ ነው ነገሮችን የቀየረው። ስለዚህ ዛሬ ከባድ ጨዋታ ይጠብቃቸዋል ተብሎ ይጠበቃል። ምናልባት የአስቶን ቪላን በተመለከተ ግን ብዙዎች የጠበቁት ቦታ ላይ አይደለም የሚገኘው ውድድር ዓመቱ ሲጀመር። ምናልባት የአስቶን ቪላን አሁን ያለበትን ፍጻሜ የገመቱት ሰው ቢኖር ፈርጊ ናቸው። እሳቸው የኒውካስሉ ጨዋታ ላይ ከተሸነፈ በኋላ በሰጡት አስተያየት በፍጹም ስኮር ላይኑ ውጤቱን ማነው ውጤቱ ጨዋታውን አይገልጽም አስቶን ቪላ በጣም ጥሩ ጨዋታ ነው የተጫወተው ግን አንዳንዴ እንደዚህ ይሆናል የሚል አስተያየታቸውን ሰጥተው ነበር። ዛሬ እናየዋለን። ከ15 ጨዋታዎች በኋላ ማንቸስተር ሲቲን ለመጀመሪያ ጊዜ አሸንፏል አስቶን ቪላ። ስለዚህ አርሰናልንስ በዚያ መንገድ ይወጣዋል የሚለው የሚጠበቅ ነው። ክሪስታል ፓላስ ከሊቨርፑል 9:30 ላይ ይጫወታሉ። ሊቨርፑል አሁን ላይ አርሰናልን በመከታተል ላይ ያለ ብቸኛው ክለብ ይመስላል። ለዋንጫ ፉክክሩ የተለዩት አይመጡም ማለት ሌሎቹ አይመጡም ማለት አይደለም። ገና አጋማሽ ላይ አልደረሰም። ግን አሁን ባለው ሁኔታ ሊቨርፑል የተሻለው ነው። 2 ነጥብ ልዩነት አለ በመካከላቸው። በክሪስታል ፓላስ የባለፈው ዓመት አጨራረሱን መድገም አልቻለም። ዘንድሮ በአመጣጡ ላይ መጥፎ ጊዜ እያሳለፈ ነው። ተከታታይ ከሊቨርፑል ጋር ያደረጋቸውን ጨዋታዎች በሙሉ አላሸነፈም። በርስ በርስ ግንኙነታቸው የመጨረሻ 4 ጨዋታዎችን እንኳን ከተመለከትን አላሸነፈም ክሪስታል ፓላስ በሊጉ። 3ቱም ተሸንፏል ከመጨረሻ 4 ጨዋታዎቹ መካከል። መጥፎ ጉዞ እያደረገ ነው የሚገኙት። ሊቨርፑል ጉዳቶች እየመጡበት ነው። የቅርብ ያሊሰንን እናስታውሳለን። ለዛሬው ጨዋታ ሊደርስ ይችላል እየተባለ ነው የሚገኘው። ግን የማካሊስተር እና የማቲፕ ጉዳት ሌላ ራስ ምታት የሚሆን ይመስለኛል የርገን ክሎፕ። ሊቨርፑል 12 ተከታታይ ጨዋታዎችን በክሪስታል ፓላስ አልተሸነፈም። ከነዚህ መካከል 10ሩን አሸንፏል። ስለዚህ ጥሩ በራስ መተማመን ላይ ሆኖ በርስ በርስ ግንኙነት ይጫወታል። ማንቸስተር ዩናይትድ ከበርንማውዝ 12 ሰዓት ላይ ይጫወታሉ። በዚህ ሳምንት ለማንቸስተር ዩናይትዶች ነገሮች በጣም ጥሩ ይመስላሉ። ካሸነፉበት ጨዋታ በላይ ትላንትና ደግሞ የሊጉን ሃትሪክ ሰርተዋል። በምርጥ ተጫዋች፣ በምርጥ አሰልጣኝና በምርጥ ግብ አሸንፏል ማንቸስተር ዩናይትድ። እንዲያውም የሊጉን ምርጥ የወሩ አሰልጣኝና ተጫዋች ወስዳቸዋል ሲባሉ ኤሪክ ቴናግ ምርጥ ግቡን ሲያተረሳችሁት የሚል ጋዜጣዊ መግለጫቸው ላይ አንስተዋልና በዚህ ልክ እንግዲህ ዩናይትድ መነቃቃት ውስጥ ያለ ይመስላል። ናጓየርና ማክቶሚናይ የክለቡ ልዩነት ፈጣሪዎች ሆነዋል። ስለመሻሻላቸው ሲጠየቁ ኤሪክ ቴናግ የራሳቸው ጥረት ነው የሚል አስተያየታቸውን ሰጥቷል። ግን ዩናይትድ በሜዳው የመጀመሪያ ጫፍና የመጨረሻ ጫፍ ላይ ባላንስ የለውም። በግብ ጠባቂና ባጥቂ ማለት ነው። ምንም የግብ ዕዳ የለበትም። ግን ደግሞ ከሱ በታች ያሉ እስከ 12ኛ ደረጃ ድረስ ያሉ ክለቦችን ከተመለከትን ፖዚቲቭ ነው የግብ ክፍያቸው። በዚህ ረገድ ዩናይትድ ደካማ ነው። ብራይተን ከበርንላይ 12 ሰዓት ላይ ይጫወታሉ። ወልቭስ ከኖቲንግሃም እና ሼፊልድ ከብሬንትፎርድ በተመሳሳይ የሚደረጉ ጨዋታዎች ናቸው። ምናልባት አንዱ ውጤት ተቁሙ ለማጠናቀቅ ዩቬንቱስ ትናንትና ናፖሊን 1-0 አሸንፏል። ፌዴሪኮ ጋቲ በተከታታይ ሁለት ጨዋታዎች ላይ ግብ አስቆጥሮ ክለቡን አሸናፊ አድርጓል። በ36 ነጥቦች የሴሪአው መሪ ሆኖ ተቀምጧል። ዛሬ የኢትዮጵያ ፕሪሚየር ሊግ የ7ኛ ሳምንት ጨዋታዎች የሚደረጉበት ዕለት ነው። ግን የዕለቱ ትልቁ ጨዋታ ምናልባትም በብዙዎች በጉጉት የሚጠብቁት ጨዋታ መሰረዙ ወይም ላልተወሰነ ጊዜ መራዘሙ ይፋ ተደርጓል። የሻገር ደርቢ ቀን 9 ሰዓት ላይ ይደረጋል ተብሎ ዛሬ ሲጠበቅ ነበር። ብዙዎች ባልጠበቁት ሰዓት ነው ትናንትና መርሃ ግብሩ መራዘሙ ይፋ የተደረገው። 4 ሰዓት ገደማ ላይ ምሽት ይሄ ጨዋታ እንደማይደረግ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይፋ አደረገ። እንግዲህ በተለያዩ ምክንያቶች ይነሳሉ ለጨዋታው መሰረዝ። አንደኛው ለደጋፊዎች የተወሰነ ቦታ አይሰጥ የሚለው ነው። እንግዲህ በበሳት ሙሉ ደጋፊዎችን ማስተናገድ የማይቻልበት ሁኔታ ነው ያለው። ስለዚህ የተወሰኑ ደጋፊዎች ገብተው ጨዋታ ይደረግ በሚል ረዘም ላለ ሰዓት ውይይት ሲደረግ እንደነበረ ተሰምቷል። በስተመጨረሻ ግን ስምምነት ላይ ባለመደረሱ ምክንያት ጨዋታው ላልተወሰነ ጊዜ እንዲራዘም ተወስኗል ተብሏል። በተወሰነ መልኩ የመንግስት ጣልቃ ገብነትም እንዳለበት የሊግ ማህበሩ አስታውቆናል። ሌላ ዛሬ የሚደረገው ጨዋታ እንግዲህ በወጣለት መርሃ ግብር የሚደረገው የዕለቱ ብቸኛው ጨዋታ ሀዲያ ሆሳዕናን ከኢትዮጵያ መድን የሚያገናኘው ጨዋታ ነው። 12 ሰዓት ላይ መሻሽ ይደረጋል። በሊጉ ላይ ሁለቱ ክለቦች 14ኛ እና 15ኛ ደረጃ ላይ ይገኛሉ። ምናልባት እና 13ኛ እና 14ኛ ደረጃ ላይ በመካከላቸው ያለው የነጥብ ልዩነት አንድ ብቻ ነው። ኢትዮጵያ መድን በዚህ የውድድር ዓመት ያለፈው የውድድር ዓመት አቋሙ መድገም ተስኖት ነው እየተመለከተን ያለነው። በዚህ ዓመት አንድም ጨዋታ አላሸነፈም። የውድድር ዓመቱ ከተጀመረ አንስቶ በጣም ከባድ ጊዜ ነው እያሳለፈ የሚገኝ። የመጨረሻ 5 ጨዋታዎችን አንድም ጨዋታ አላሸነፈም። በጣም ከባድ ጊዜ ነው። ሀዲያ ሆሳዕና በተመሳሳይ መጥፎ ጊዜ እያሳለፈ ነው። ወራጅ ቀጠና ላይ የሚገኝ ክለብ ነው። ከዚህ ውጪ ትናንትና ምሽት ትናንት የተደረጉ ጨዋታዎች ነበሩ። ግን ትልቁና ውዝግብ ፈጥሮ የነበረው ጨዋታ ባህር ዳርን ከሐዋሳ ያገናኘው ጨዋታ ነበር። 2-1 በሆነ ውጤት ባህር ዳር ከተማ ይህንን ጨዋታ አሸንፏል። ትልቁ መነጋገሪያ የነበረው ግን በመጨረሻ ደቂቃ ላይ የተቆጠረ ግብ ነው። ሙጂብ ቃሲም በጭንቅላት ገጭቶ ግብ አስቆጥሮ ነበር። የባህር ዳር ከተማው ግብ ጠባቂ ፔፔ ሳይዶ የመጨረሻ ኳሱን ያዳነበት ሁነት መስመሩን አልፏል አላለፈም በሚል በጣም ውዝግብ ነበር። በመጀመሪያ ግቡ እንዳልተቆጠረ ዳኛው ወሰኑ። ከዚያ በኋላ በሰከንዶች ልዩነት ግቡ ተቆጥሯል በሚል ጣታቸውን ወደ መሃል ሜዳው አሳይተው ፊሽካ ነፍተው ነበር። በኋላ ላይ ከባህር ዳር ከተማ ተጫዋቾች ውክቢያ ከደረሰባቸው በኋላ የመስመር ዳኛውን ሄደው አነጋገሩ። ረጅም ንግግር ካደረጉ በኋላ ግቡ ተሽሯል የሚል ምልክት አሳዩ። በድጋሚ ደግሞ ይሄኛው ሲሆን የሐዋሳ ከተማ ተጫዋቾች ዳኛው ላይ ሌላ ከበባ ፈጸሙ እና ረጅም ሰዓት የፈጀ ውዝግብ ነበር። ያለመታደል ሆኖ በወቅቱ እንግዲህ በቀጥታ ስርጭት የሚመለከቱ ሰዎች እንኳን ኢንሲደንቱን በደንብ ለማየት አልተፈቀደላቸውም። በሪፕሌይ ይታያል ነበርም ዲኤስቲቪ ላይ። ስለዚህ የመጨረሻው ውሳኔ በውስጥ ታይቶ እስኪወሰን መጠበቅ ነበረባቸው። የመልሶ እይታዎችን በውስጥ ከተመለከቱ በኋላ ቪዲዮዎችን ረዘም ላለ ደቂቃ የቆየ ውሳኔ ነው። በስተመጨረሻ ኳሱ አልተቆጠረም ወይ መስመሩን አላለፈም በሚል ተሽሮ ባህር ዳር 2-1 አሸንፎ ወጥቷል። እጅግ በጣም አወዛጋቢ ዳኝነት ነው። ግን የማይለመድና ሊደገም የማይገባው ነገር ተጫዋቾች ዳኛ ላይ የሚያሳድሩት ተጽዕኖ በዚህ ልክ መሆን የለበትም እና ትናንትና የዳኛው ዝምታ ለገለልተኛ ሰዎችም በጣም የሚያሳፍር ነው። በመሃል ሜዳውን ሊዳኙ ሊቆጣጠሩ ነው የገቡት። ስለዚህ ተጫዋቾች የሚወስኗቸውን ውሳኔዎች እሳቸውን የጎነተሉ ሳይሆን መቃወምም ካለባቸው ባንበላቸው በኩል ነው ተቃውሟቸውን ማሰማት የነበረባቸው። በጣም ያስተዛዝብ ሆኖ አግኝተናል ትናንትና ይሄንን ጨዋታ።